አዋጅ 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 ኢየሱስ ያድናል በሕይወት ያኖራል ሰምሰያ ወዳጆቼ እንዴት ናችሁ? ዛሬ ስለርሱ ልነግራችሁ ቀጠሮ ይዘን ነበር። በቀጠሮ ሰዓት ተገኝቻለሁ። ኦንላይን ላይ ሁላችሁንም ስላገኘሁኝ በጣም ደስተኛ ነኝ። ስለርሱ ነግራችኋለሁ። እርሱ ደግ ወዳጅ ነው። ትጉረኛም እርሱ ነው። የሚያስተማራንም እርሱ ነው። ምግባችንም እርሱ ነው። መጠጣችንም እርሱ ነው። በርሱ እንጠበቃለን፣ በርሱ እናርፋለን። መጠለያችንም እርሱ ነው። ማረፊያችንም እርሱ ነው። እርሱ መንገድም እውነትም ሕይወትም ነው። ከወደደን ከትልቅ ፍቅሩ የተነሳ በደላችን እንኳን ሙታን በሆነን ጊዜ ከክርስቶስ ጋር ሕይወት ሰጠንም እኮ እርሱ ነው። እኛ ሸሸነው በመከራችን ግን እርሱ ደረሰልን። እኛ ከጠላት ጋር አሴርን፣ እርሱ ግን ጠላታችንን ድል ነሳው። እኛ ታመምን፣ እርሱ ስለኛ ደሙን አፍሶ ቁስላችንን ጠገነልን። ታዲያ ወዳጆቼ እርሱን በምን ቃል ገልጸዋለሁ? ይህንን ታማኝ ወዳጅ በምን ቃላት ትገልጹታላችሁ? በአስተያየት መስጫው ላይ አስተያየታችሁን እያሰፈራችሁ በእንኳንም አገኘኝ Facebook Telegram እና YouTube አካውንታችን እንደዚሁም በTikTok የሚተላለፍላችሁን ሼር ላይክ እና Subscribe እንድታደርጉ በጌታ ፍቅር ጠይቃችኋለሁ። ጌታ ኢየሱስ ይወዳችኋል። ኢየሱስ ያድናል። ሰው ያድናል።